تنستلن يا شام تكتايوج لما لا يسلمنا من تكتايوج انكوان لأندشي عندمتو أربارة تنياو يهيد أرادها أرفا بعد بسلامة درساتو يالن كاشام تليفجين يالتون زينا يبال بعد يمشتو زيناو تشاكشنن ودنان تنى درسالن باكرميان وانوانا نتوكشن داكو ماتشوالن يهيد أرادها أرفا بعد كنبيجو إبراهيم لجاتشو نبيجو سميلغار بتيازة سفي تاريك داراس اللو سيلو أستاذ نصر كدر قلزو يا إمام البخاري إسلاميك أسوسيشن سلاس فلسامين أنقا قرنال يا إدال أدها عرفة بعال يسلمنا منت عمستو مسرطوش عندو كهونا كهاجي سنسرات قار بتيازة مونو تملاكته بزيناتشن نملكتو عال كا إدال أدها بعال عرفة صلات بوهلا بميكنا ونو ييدو هاجي سنسرات يتشغرو بمردات بمتساسمون اندال لبتا مكرة بازرزر نملكة طوالن بازندرو يئيد على دها بعال قجتنا طونة بعال لبات جواكا بيوش لأرد يميولون ساتو جواكا مجأ مرو تقلزة بعالو ناس ملكتو يتزاقا جزرزر على مقفاوي زاقبان تملكتن بتال اندامي كتالي كاربان عندشي عندمتو أربارة تنياو يئيد على دها عرفة بعال بتلاقيو يا هاجريتو أكبابيوش تكبروا ولال لعندشان دمتو أربارة تنيا جزية تكبروا يا عرفة بعال بتلاقيو يا هاجريتو كفلوش بدمك هنيتا تكبروا مالون برايو تلفزيون تبيان جمرو بركاتة يا هاجر وسط مجانية أو تاروش زجوا وطال بعلو بواردار بدسي بهارري بسوماليا بعد سببنا بيلوش يا هاجريتو أكبابيوش بحالاوي هاي منو تاويستون بتبك أمنجا تكبروا مالونو يتجلزوا ببعلو أكبر برسن سرات لاي صلاتنا تكبران جمرو يتلايو هاي مانو تاوي سرن سراتوش تكناو نوال بعلو نسنا كبر يدستاتشنك أموليون زند يتفناك ألو يتشقر وغروشن مزنغات يلبن ميميلوت يأمارا كل الإسلامنا قدوش مكربيت پريزيدنت شيك محمد أنوار سيهونو يتشقروتن بمردات اللهن تزاز مكبر يقبال بلوال يأندشان دمتو أرباراتن يو يأدالا دها عرفة بعال بعد سابا بسلام تكبرو موالون يأتوبيا فدرال بوليس أستاوكا عندشان دمتو أرباراتن يو يأدالا دها عرفة بعال بعد سابا بسلام تكبرو موالفون يأفدرال بوليس يزبقل ينت خلافي جيلان عبدي لاشام نقرواتال عند ريبورتراتشن هانا تادسة زقبا بعالو بهاقراك كفدر جاي ميكبر بعال مونون أستاوساو يمي ملكتا تشواكالات بعد رقوت ربنا ما تبعبر بسلام ليكبر ما تشالون قال سؤال بعلو بهاجر كفدر جاي تكبر بعلو أنا بيتو بيا بقولهم بوتاو جلعي يعلمن تتشكر يتتسانا يدهن تيجارا كبرهيلو إذا مسلمونا كليلو جي أجرا جنيز بهاجر بمتبعبر بعلو بسلام ما تجمرو بسلام اللي تناكت يراسون درشات وطوال هزبوم كفتنيا تيجارا كبرهيلو تتتا أكالات غار قول بمقوم مادرغ يلبتن تببر الله ترقوال بسلام تتناقوا ببعالو منم عينة تتتا تشقر على منورن ما ملكتوال منم يقتمن تشقر اللهم سكاوندر ديهم لما اللاوي توبيا مسلم هزبوش بمولو انقان بسلام أدرساتو لأيدو الأدها عرفها بقال بسلام أدرساتو لان تقلعي منيستر أبي أحمد تلاتشا قيجيس النامة كفافل يساقب قبنت وطيتوشناتش والو تقلعي منيستر ويني تناقروت የአንድሻን ድመት አርባራተኛው የኢድ አልአድሃ በዓልን አስመልክቶ ባስተላለፉት የእንኳን አድረሳችሁ መልእክታቸው ነው። በእንኳን አድረሳችሁ መልእክታቸው በዓሉ ከአምስቱ የእስልምና መስረቶች መካከል አንዱ የሆነውና ማንኛውም ሙስሊም የገንዘብና የጉልበት አቅሙ እስከፈቀደ ድረስ በህይወት ዘመኑ ቢያንስ አንዴ ወደ መካ በመጓዝ እንዲያከናውነው የሚጠበቅበት የሐጅ ስነ ስርዓት የሚካሄድበትና የሚጠቃለልበት ታላቅ ምዕራፍ ነው ብለዋል። አክለውም ያለ መስዋዕትነት ይጸና ሀገር የበለጸገ ህዝብ በአለም ላይ የለም ሲሉ ተናግረዋል። ሀገር በሀገር የምትሆነው ግዚያቸውን ጉልበታቸውን ዕውቀታቸውና ከፍም ሲል ህይወታቸውን ለመስዋዕትነት የሚያቀርቡ ብዙ ልጆች ማፍራት ስትችል ነው ብለዋል። ጥላቻ ግጭት መከፋፈልና መገፋፋት መስዋዕትነት ባለበት ቦታ አይኖሩም እነዚህ የሰግብግብነት ውጤቶች ናቸው። በእንዲህ አይነቱ ታላቅ በመስዋዕትነት የተሞላ ፍቅር የሚከበር ባል የትም ይሁን የት ጥላቻን መስበክ حرام نو مليتنا مقففات مسوك نور نوسلو ملكتاتشون أستالفوال
የኢድ አላዳሃ አረፋ በዓል ከነብዩ ኢብራሂም እና ልጃቸው ነብዩ እስማኤል ጋር በተያያዘ ሰፊ ታሪካዊ ዳራ አለው ሲሉ ኡስታዝ ነስሩ ከደር ገለጹ። የኢድ አላዳሃ አረፋ በዓል አስመልክቶ የኢማም አልቡኻሪ ኢስላሚክ አሶሲሽን ስራ አስፈጻሚ ኡስታዝ ነስሩ ከደር የባሉን ታሪካዊ ዳራ ከአሻም የዜና ክፍል ጋር በነበራቸው ቆይታ አስረድተዋል። በሂጅራ ዘመን ቀመር ዙልሂጃጅ ተብሎ በሚጠራውም የኢል አዳሃ አረፋ በዓል እና የሙስሊም ማህበረሰብ አቅሙ የፈቀደ ሁሉ ወደ መካ የሚሄድበትና ሃይማኖታዊ ስነ ስርዓት የሚፈጸምበት ነው ሲሉ ለአሻም ነግረዋታል። ኢየሩሳሌም አለሙ በዚህ ጉዳይ ላይ ተጨማሪ ዛበታለች። የኢድ አል አዳሃ አረፋ በዓል ሁለት ሰፊ የታሪክ ዳራ እንዳለው የኢማም አልቡኻሪ ኢስላሚክ አሶሲሽን ስራ አስፈጻሚ ኡስታዝ ነስሩ ከድር ለአሻም ነግረዋታል። አንደኛውና ዋነኛው በ80 አመቱ ልጅ ከፈጣሪው ከተቸራቸው ነብዩ ኢብራሂምና ልጃቸው ነብዩ እስማኤል ጋር የሚያያዝ ነው ይላሉ። ቢስሚላህ ራህማን ራሂም። እንግዲህ እንደ ኢስላም ካሉን ትልልቅ በዓላት ውስጥ አንዱ የኢድ አል አዳሃ ወይም ደግሞ በተለምዶ የአረፋ በዓል የሚባለው ነው። ሰፊ የሆነ ታሪካዊ ዳራ አለው። በዋናነት ይህ የታሪክ ዳራ ከነቢዩላህ ኢብራሂም እና ልጃቸው እስማኤል ሁለቱም ነቢያት ናቸው ከሁለቱ ነቢዮች ጋር የተያያዘ ታሪካዊ ዳራ ነው ያለው። ነብዩ ኢብራሂም በስተርጅና ያገኙትና የደረሰ ልጃቸውን በአላህ የታዘዙበትና ለእርድ መስዋዕትነት ያቀረቡበት በእምነት በፈጣሪ ፍቅርና በጽናት የተፈተኑበት ታሪክ መሆኑን ጠቅሰው የኢድ አል አድሃ በዓል ለምን እንደሚከበር ያስረዳሉ። ኢብራሂምን አለይሂ ሰላም እንደዛ በጉጉት ያገኙት ልጃቸውን ከደረሰና ከጎረመሰ በኋላ እንዲያርዱት ይታዘዛሉ። አስቡት እንግዲህ የአብራክ ክፋይ የሆነ ልጅ ወላጅ እጁ እንዴት እሺ ብሎት ነው ሊያርድም ይችላል። ኢብራሂምም ወደ ልጅ እስማኤል መጡ። ያዩትንና ያው በህልም ነው የተዛዘ የመጣው። ያዩትንና የታዘዙትን ለኢብራሂም አለ እስማኤል ለልጃቸው ይነግራሉ። ኢብራሂምም ነብይ እስላም እስማኤልም ነብይ ነው። ስም ለአላህ ተዛዝ እጄ ሰጠና ሁለመናውን የሰጠ ነብይ ነውና ያለ ምንም ማመንታት ቁርአን ላይ በስፋት እንደተጠቀሰው ያ አበቲ ፍዓል ማ ተኡመር ነው ያለው። አባቲ ሆይ ፈጣሪ ያዘዘህን አላህ ያዘዘህን ትእዛዝ ፈጽም እንዳታመነታ እኔም ዝግጁ ነኝ ለመታረድ አለ። ልጅም አንገቱን ሰጠ። አባቱም ቢላ ይዞ ለማረድ ተዘጋጀ። ቢላውን እስማኤል ልጅ እስማኤል ላይ ከጀርባ ያው በግንባሩን እንዲደፋ ተደረገው። ያው ለማየት የሚከብድ ክስተት ስለሆነ ከጀርባ በኩል ቢላውን መገዝገዝ ሲጀምሩ ኢብራሂም አለይሂ ሰላም ሊያርድ አይችልም ቢላው። ምክንያቱም እየተፈተኑ እንጂ የእውነት ኢብራሂም እስማኤል እንዲታረድ አይደለም የሚፈለገው። ቁም ነገሩ እስማኤልን ማረድ አይደለም። አላህም ሰው ስለታረደለት የሚያገኘው ጥቅም የለም። ግን ምንድነው የኔ ትእዛዝና የኔ ፍቅር ከማንም በላይ ከምንም በላይ የአብራክህ ክፋይ ከሆነው ልጅህም በላይ መሆኑን እንድታረጋግጥ ነው። ፈተናውን አልፈሃል ተብሎ ኢብራሂም እስማኤል ሳይታረዱ አላህ ነጻ አወጣቸው። በዛ ምትክ ከጀነት ትልቅ ሙክት መጣና ያታረደ ማለት ነው። እኛም ይህን ታሪክ ለማስታወስ የኢድ ሰላታችንን ከሰገድን በኋላ ኢብራሂምንና እስማኤልን ሁለቱን ታላቅ ነብያት እናስታውስበትን እርድ እንፈጽማለን ማለት ነው። ሁለተኛው የኢዳል አዳሃ በዓል ሲከበር የሚነሳው ታሪክ በሂጅራ ቀን አቆጣጠር መሰረት ሙስሊሙ ማህበረሰብ ያለበት አሁናዊ ወር የዙልሂጃ ወር ተብሎ የሚቆጠረው 12ኛው ወር እንደመሆኑ መጠን አቅሙ የፈቀደው ሁሉ ወደ መካ የሚያቀናበት እንደሆነም ተገልጿል። በዚህ ወር ውስጥ ከሚከናወኑ ትልልቅ የእስላም አምልኮቶች ውስጥ አንዱ ይከናወናል። በዚህ ወር ውስጥ የሐጅ ስነ ስርዓት የምንለው ሐጅ በእስልምና ውስጥ ከእስልምና አምስቱ መሰረቶች ውስጥ አንዱ ነው። ይህ የሐጅ ስነ ስርዓት መካ በመሄድ የግዴታ የሆነበት አቅም ያለው ሰው በሙሉ የሚያከናውነው አምልኮት ወይም ኢባዳ ነው።
سيدي ولتم تاريخي داروش وتعم سفينة الكناتشو أستاذ نسروجيا مسلم مهابرة سبكة نبيو إبراهيم النالجاتشو إسماعيل تقستنات أنات ليمارون دمي قبا مكروال يا مسلم مهابرة سبكة ميكبراتشو تلالك بالاتوشو أندو يا إيد آل أدها رفاب آل مهونون يتك أسود أستاذ نسر كدر يننم تاسابي ومادرق يا مسلم مهابرة سب بألون سياكبر كميكناونا أردلي ما كافلنا يا ليلاتشون مسكينوش ماسب اندالبت أباتاوي مكراتشو لك سوال كذي تاريخ من ناقينيو تمهر تناقوم ناقر منفساي بيشاد اللم تلايو ماهبراي قدايو تشاتشن لا يتاك منان يو تاتشن انم لمرات الميتاك مو بزو استمرو توتشادوز لمسالي عند سو عند ناقر سلفلقة بيشاقينيو لازام ياسفلقون واقع مكفل اللبت إبراهيم الله زند تهلاك نبي مهوناتشو يتراقات اللاتشو يا الله انتزاز فسمو فتناو كلفو هلانو هو تلاقي تلاقيه تأورد وشيء قط من فتنا وتشن ما هو تحسن نشل بتقست لا جزيع سميت هتشنن سجاي في اللاجو هتشنن بمقتات لفتاري تهزج من هون عرس هتشنن بمستات مدرايم سمايم سكتن مامت أتندم يتشل كذي تاري كن مارلم ستارج لسوستن وسجاو مكفلو ويم سجاو لسوست كفلو ليروتشن شيرن دنادرك يستمر الإسلام عند سوستن يوم كغوريتنا كودا جوشكار كزامتكار هونن من مكابوالن شير نادركالن لنسوم عند سوستن يوم لراساتشن نادركال بيتكرون عند سوستن يوم دغمو مندنو منادرغو لمسكينوچ لدهوچ لتاغودو سوچ اندي درس بمادرك ايدون اندناسالف اسلام يازنال معناتو سلازي عندو ياملكوتو مگلاچام يهم نو ايدوم ايدونم ايدم ياسبلو يي نو معناتنو الله عز وجل قران لا يهنن بغلص اسكانتوتال معناتنو بمچرشام استاذ نسرو بتيازي 2015 عام تمرات باوروميا كلل كشجر كتما مسرتا غار تايزو كفرسو 22 مسجدوش غار تايزو لمن يفرسالو بالو بامنته تكتاي مئمن الله يدرسو غودات انداسازناچو گلصو گدايو بتقواقمو كوميتي بمنگستنا حزب مسلمين بميوكلو تقوام يفتال بلاو ما درگاچون تناگروال يم گوداي حزب مسلمو ايدون بدستا اندا كبرو بيتالوا يادرگ نگر نو سيلو انستوال بزي هيداتم هيوتاچون لاطو بيتسبوش مصناناتننا انديوم لملو يا اسلمنا امنت تكتاي مئمنان يا ملكام ايد ال ادها عرفا بال ملك تاستلالفوال بتقلو لملو مسلم ماهبرسب انكون ل هون لالمبت ل 1444 عام الهجرة الى الاضحى بال السلام على رسالته عيدكم مبارك تقبل الله منا ومنكم صالح الأعمال لما لا تودلوه بتلاي دقمو مسجد مسجد تشاتشو لما سكبر مسجد كبر لما سكبر مسجد تشاتشن أين كوبين بمالت درسها كان التي يتسدو عندما تشاتشن الله عز وجل جنة ديكونا صفاتشو لما نالهم بيسوو تشاتشون من مكواني زندرويد لنسو يحازن عيد بيهونم الله عز وجل سبر ستواتشو إيدون بدستا اندي أسالفو بزيو أكادامي ملكتين لما استغلفو الدالو يأيد الادها باقال يسلمنا أمنت أمستو مسارتوش عاندو كهونوك حاجي سنسرات غارب بتيازة مهونو تملاكتا يأيد الادها باقال كأمستو يأسلمنا مسارتوش كهونو عاندو يهونو يحاجي سنسرات يميكوانبت اندونا كاشام غارق ويتادرقود يا عبد الله ابن عباس مسجد امام قلصوال امام موكلو يا حاج سنسرات كليله باالو اندم ماينور قلصو غنزاب يالاچو كلهم حزب مسلمو يا حاج سنسراتن ماكناون غديتاچو اندهونه انستوال اكلهم حزب مسلمو باالون سياكبر يا امنتون استمرو بميفقد ملكو انديهول ملكتاچون استالفوان سيون تادسه تچماري الله የኢድ አላድሃ ወይንም አረፋ በዓል በእስልምና አምስቱ መሰረቶች አንዱ ከሆነው ከሐጅ ስነ ስርዓት ወይንም ያላህን ቤት ከመዘየር ጋር የተያያዘ እንደሆነ የእምነቱ አስተምሮ ያስረዳል። በአረፋ ወቅት ከሚከናወኑ ሃይማኖታዊ ተግባራት ውስጥ ዋናዎቹ የሐጅ ስነ ስርዓት ማከናወን፣ ካዕባን መዘየርና መጠወፍ እንዲሁም ኡድህ ወይንም እርድ ማድረግ ናቸው። የበዓሉ ስምም በእስልምና ታሪክ ትልቅ ቦታ ካለውና በመካ አካባቢ ከሚገኙ ተራሮች አንዱ ከሆነው ከአረፋ ተራራ ጋር የተሳሰረ እንደሆነ ይነገራል። የኢድ አላድሃ በዓል እስላማዊ ነጻ
አውራቆችና ህጎች የሚታዩበት እንዲሁም የእስልምና መሰረቶች ከሆኑት አንዱ የሆነው የሐጅ ስነ ስርዓት የሚከወንበት እንደሆነ ካሻም ጋር ቆይታ ያደረጉት የአብደላ አብና አዋስ መስጂድ ኢማም ያነሱ ሲሆን ህዝበ ሙስሊሙ ለዘጠኝ ቀናት እንደሚጾሙም ገልጸዋል። የሐጅ ስነ ስርዓቱ ትከበር ሙስሊሙ ከአንድ ጀምሮ እስከ አስማን ነው እስከ ዘጠኝ ቀናት ድረስ ይጾማል። ለምን እነዚህ ቀናቶች ፈጣሪያችን የማለባቸው ቀናቶች ናቸው። በቁርአን ላይ ምን ይላል? يقول الله سبحانه أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والفجر وليال عشر والشفع والوتر الله بنغات ملاله ጎሁ በቀደደ ጊዜ በንጋቱ ምላለሁ ወለያሊን ዐሽሪ በአስር ለሊቶችም እምላለሁ ተከታታይ የሆኑ በነዚህ በአስሩ ምላለሁ ይላል። መሬትና ሰማይን የፈጠረ የሆነ ጌታ የማለበት ነው እነዚህ አስር ቀኖች ማለት ነው። ገንዘብ ያላቸው ሁሉም ህዝበ ሙስሊሞች የሐጅ ስነ ስርዓትን ማከናወን ግዴታቸው ነው የሚሉት ኢማሙ በቋንቋ የማይተዋወቁ በሙሉ በአንድ ልብ ሆነው የሚከውኑት ስነ ስርዓት እንደሆነ ገልጸዋል። አክለውም የሐጅ ስነ ስርዓት ባይኖር የኢድ አላዳሃ ወይንም አረፋ በዓል ሊኖር እንደማይችል አንስተዋል። ሐጁ ባይኖር ኢደል አረፋ በዓሉ አይኖርም ነበር። ለምን መሰለሽ? ከእስልምና ሩክኖች አምስቱ ከእስልምና መሰረቶች አንድ ሰው ሙስሊም እስላም ነው የሚያስብሉት ነገሮች አሉ። እስላም ነው የሚያስብለው ሶላት ትሰግድ ነው። እስላም ነው የሚባለው ጦም ትጦም ነው። እስላም ነው የሚባለው ሐጅ ገንዘብ ኖሮት ሐጅ ያረግ ነው። እስላም ነው የሚባለው ገንዘብ ኖሮት ዘካት ያወጣ ነው። ይሄ እስልምና እንትን ህግ ስነ ስርዓቶች ናቸው። አሁን ይሄ አንደኛው ከአምስቱ አንደኛው ህግ የሚፈጸመው በሐጅ ነው። ሐጅ በማድረግ ነው። ያ ሁሉ ሰው ሐጁን ካደረገ በኋላ በማግስቱ ደግሞ የደስታ ቀን ነው። በመጨረሻም ለህዝበ ሙስሊሙ የ1444ኛ ዓመተ ሂጅራ የኢድ አላድሃ ወይንም አረፋ በዓልን በማስመልከት የመልካም ምኞታቸውን አስተላልፈዋል። መርሐባ። እንግዲህ እኔ ለሐጅ ለዚህ ለአረፋ በዓል ማለት ነው እንኳን አደረሳችሁ እላለሁ። ለጠቅላላ ሙስሊሞች ለአረፋ በዓል እንኳን አደረሳችሁ እንኳን አደረሰን እላለሁኝ። አረፋን በዓል እንግዲህ ተሳስበን ተዛዝነን የምናሳልፈው ወገኖቻችንን በመርዳት ወገኖቻችንን በማስታወስ የታመሙትን በመጠየቅ እንድናሳልፈው እላለሁኝ። በዓሉን ደግሞ የደስታ በዓል ያድርግልን፣ አገራችንንም ሰላም ያድርግልን። ኢትዮጵያ ሰላም ትትሆን በዓል ማክበር አለ። ኢትዮጵያ ሰላም ትትሆን ሃይማኖት ማንጸባረቅ ይቻላል። ሰላም ትሆን መጠያየቅ ይቻላል። ሰላም ትሆን መስገድ ይቻላል። ሰላም ትሆን ወገንም መጠየቅ ይቻላል። ሰላም ከሌለ እነዚህ ነገሮች ሁሉ ይቀራል። ሁላችንም ደግሞ ለሰላማችን መቆም አለብን። በሳውዲ አረቢያ የሐጅ ስነ ስርዓት ላይ የሚገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሐጂ ኢብራሂም ቱፋ በዘንድሮ የሐጅ ጉዞ ከኢትዮጵያ ከመቼውም ጊዜ በላይ ከፍተኛ ቁጥር ያላቸው ሁጃጆች የተሳተፉበት መሆኑን መግለጻቸው አይዘነጋም። ከኢል አላዳሃ አረፋ በኋላ ሶላት በሚከናወነው የኢድ ሀያ ስነ ስርዓት የተቸገሩ በመርዳት በመተሳሰብ መሆኑ እንዳለበት ተመለከተ። ህዝበ ሙስሊሙ ኢል አላዳሃ አረፋ የሶላት ስግደት በኋላ በሚያከናውነው የኢድ ሀያ ወይም የኢርድ ስነ ስርዓት ለቤተሰቡና ለተቸገሩ የማህበረሰብ ክፍሎች ጋር ተካፍሎ መብላት ሃይማኖታዊ እሴቱን በመጠበቅ የጋራ ደስታ በመፍጠር እንዳለበት ተገልጿል። ፍራል ኃይሉ ተጨማሪ አላት። በእስልምና እምነት ተከታዮች ዘንድ በደማቅ ሁኔታ የሚከበረው የኢድ አልአድሃ አረፋ በዓል ወቅት ከሚከናወኑ ሃይማኖታዊ ተግባሮች ውስጥ አንዱ የሆነው የኡድህያ ወይም እርድ ስነ ስርዓት አንዱ ነው። የኡድህያ ወይም የእርድ ስነ ስርዓት አጀማመር ነቢዩ ኢብራሂም አለይ እስከ 90 ዓመታቸው ድረስ ልጅ ሳያገኙ ከቆዩ በኋላ በአላህ እዝነትና ፍቃድ በእርጅና ዘመናቸው እስማኤልን እንደሰጣቸውና እስማኤልም በብዙ ፈተና እንዳለፈ የሃይማኖት አባቶች ያስተምራሉ። እርዱ እንዴት ተጀመረ ከተባለ ነቢዩላህ ኢብራሂም እንደሚታወቀው የነቢያት ሁሉ አባት ናቸው ይባላል። በአማርኛ አብርሃም የምንላቸው ታላቁ ነቢይ እስከ 90 ዓመት አካባቢ እስከሚሆናቸው ዘር አልተኩም ነበር። አይናቸውም በአይናቸው ማየት አልቻሉም። ብዙ ሰው እንደሚለው
ልጅ ሲወልድ አይንህን ባይንህ አየህ ይባላል። እሳቸው ለዚህ ሳይታደሉ ቆይተዋል። ነገር ግን እሳቸው ተስፋ ሳይቆርጡ ለጌታ ቅርብና መስፈሩንም ስለሚያውቁ ربي هب لي من الصالحين قالوا القران ده من غران سوره الصافات لا كملكام ذريه ويم ذريه ترتاي مسلف زر سطي بلو لجيتاچو تماصن يجيتاچو لمنا جيتا زند تسمينتنا تدماچنت اگينتو الله ملا ستا فبشرناه بغلام حليم قال بتام تاغاشنا አስተዋይ የሆነ ልጅ እንደምንሰጠው አበሰርነው ይላል ቁርአን። በስራቱ ብቻ ሳይሆን በተግባርም ከሐጀር ነብይ ላይ እስማኤል ተወለዱ። ነው በአገራችን ቋንቋ በስተርጅና ልጅ አገኙ ማለት ነው። በስተርጅና ያገኙት ልጅ በጣም የሚወዱት ካይናቸው እንዳይለይ እንዳይን ብሌን የሚጠብቁትን እስማኤል الله تبارك وتعالى موت تسطنا ود مكه برها ሁለቱን ይዘህደ አስቀምጣቸው ተመለስ የሚል ተሰጣቸው። ያንንም አደረጉ። ያንንም ካደረጉ በኋላ ሀጀርና اسماعيل ህፃኑና እናት مكه برها ላይ ያለምንም አይዞሽ ባይ ሰው በራህ ላይ ተቀምጠው ለአላህ ዳራ ሰጥተው ተመለሱ። በዚህ መከራና ጭንቀት ያለፉት ነብይ اسماعيل ከአባታቸው ነብይ ኢብራሂም መልእክት ይደርሳቸዋል። በልሜ ለአላህ መስዋዕት ሳደርግህ አየው እና ምን ታስባለህ ሲሉ ጠይቋቸው ነብዩ اسماعيلም ለአላህ በፈቃደኝነት እንደሚሰው ተናግረው ለመስዋዕትነት መቅረባቸው ይነገራል። ጽናታቸውን ከዛ ጋር አቆራይተው በመናገር ያባታቸው ትዛዝ እንዲፈጸም የጌታ ትዛዝ ተግባራዊ እንዲሆን በቁርጠኝነት ራሳቸውን አሳልፈው ለመስዋዕትነት ሰጡ። ይሄ መስዋዕትነት በተግባርም በገቢርም ተሞከረ። አስተኛቸውና ፈለም አስለማ ወተላሁ ልጀቢን ወናደይነው ሀያ ኢብራሂም አባቱም ልጅም ለጌታ ተዛዝ ራሳቸውን አሳልፈው ሰጥተው ካስተኛቸው በኋላ ልጅየውን ሊያርዷቸው ሞከሩ። ቢላው አላርዳለ። በዚህኛውም በደንደሳቸው በኩል ተሞከረ። ቢላው አላረደም። መጨረሻ ላይ ወፈደይናሁ ቢዝብህ ዐዚም ትልቅ በግ ከአላህ ስብሐት ወተዓላ ታዞ መጥቶ በቃ ለቀሰደቅተ ሩያ ትዛዙን ህልሙን እውን እንደሆነ አይተናልና ከዚህ በኋላ መፈተኛ ነገር የለም። ኢነ ሃዛ ለሁል በላኡል ሙቢን ይግልጽ የሆነ የማያሻማ መከራና ትዛዝ መጥቶ ነበር። ይሄን መከራና ችግር አልፈሃል ፈተና አልፈሃል ላንተ የትልቅነት ሰርቲፊኬት ተሰጥቷል ልጅ ይቅርና በግረር ተብለው በግ ተሰጣቸው ማለት ነው። ካላህ ነው የተሰጣቸው። ያንን በጋረዱ። ከዛን ቀን ጀምሮ ሙስሊሞች በዚህ እለትና ወቅት ላይ በግ እየገዙ ያረዱ ሹክር ሊላህ እንኳንስ አላህ ተባረከ ወተዓላ ከመታረድ አድኗቸው። ያን የመሰለ ነብይ በግ ተገስቶ ታርዶ ይልቁንም ሰዎች እየበሉ እየጠጡ ጌታቸውንም ሀያልነቱን ያስተዋወሱ በዛ መልኩ ባላቸው እንዲያሳልፉ። የሃይማኖት መሪው እንደሚሉት የሙስሊም ማህበረሰብ ይህንን በዓል ሲያከብር የእርድ ስነ ስርዓት ሲፈጽሙ ጥንቃቄ በማድረግ የተቸገሩ ዜጎችን በመርዳት በጋራ በዓሉ ማክበር እንዳለባቸው ጥሪ አስተላልፈዋል። ህዝቡ ሙስሊሙ ማክበር ያለበት ይህን በዓል በመጀመሪያ ደረጃ እንደ አንድ ሃይማኖታዊና መለኮታዊ ትእዛዝ መቀበል መቻል አለበት። ይህን ካደረገ በተለይ አላህ ተባረከ ወተዓላ ሀብትና ንብረት የሰጣቸው ሰዎች ትልልቅ ከብቶችንና በጎችን ፍየሎችን በመግዛት እርዱን ሸሪዓዊ እርድ አድርገው ያካባቢውን የከተማው ንጽህና በጠበቀ መልኩ አድርገው ንጽህና በእስላም እንደ ንሳ ነው የሚቆጠረው። ሰዎች አጥፍተው ከጌታ ጋር ተቀያይመው ንሳ ገብተናል ብለው ሲመለሱ ጌታ ይደሰታል። ልክ እንደዛ ሁሉ ንጽህና የሚወዱና እስናን የሚያሳልጾችም በዛ ልክ አላህ ይወዳቸዋል። የሚያቆሽ ሰዎችን ደግሞ እንደሚቆናቸውና እንደሚቀየማቸው ሁሉ በዛ መልኩ ካደረጉ በኋላ የታረዱ እርዶችን በአካባቢ ያሉ የሚቸገራቸው ሰዎች ካሉ እርድ ማረድ ያቃታቸው የገንዘብ አቅም የሌላቸው ሙስሊሞች ካሉ በእለቱና በወቅቱ እንደሌላው በዓል መስሏቸው እንዲውሉ እንዲደሰቱ
للنسو بيتشال بيتشال بزوج تشالو نيه بتاعنو يما برتاتاو بقي يجزو يميساتو بزوج بعلاقة مسلم تشالو أني ما كاتشو النسو دقو تمن دقو الله تبارك وتعالى هبتاتشون يابزال لاتشو كأين ميت أبك أتشون أم ملونة لما ناقر بذلك يالتشالو دقمو بقوتشو فيو كاردو بوهالا على أمبري كبت كاردو بوهالا سجاون بمكافل بفي السالارجو بنسو في السالارجو بيجيبتو تشاتشو ميادرسو وندموتشن هاتوتشن دالو ما قالو ليلو تشمين نهاية السيد اندي دابر اندي بلسك اندي فافا اندايك اتشج اندايك انتشر تبقى ما درك ليلو تشوندموتشاتشن تاسابي ما درك بيجيبتاتشو بتالي عباتي للاتشو رجوج عباتاتشن بينور يهلا قل ليادر جيشي نبار بلو انداي منيو عليتا مكتا هنا نلاتشو يعني ما باتنن بميل سميت ጸጉራቸውን በማሻሸት አጅን እንዲያገኝ በመጨረሻም ለመላው ለሙስሊም ማህበረሰብ እንኳን ለ1144ኛው የኢድ አላዳ ባል እንኳን አደረሳችሁ መልእክታቸውን አስተላልፈው ለኢትዮጵያ ሰላምና አንድነትን ተመኝተዋል። በውጭም ባገር ውስጥም ያላችሁ ሙስሊሞች ዘመዶቻችንም በስጋም በእምነትም የምንገናኝ ወንድሞች ለኢድ አላዳ ለ1144ኛው ኢድ አላዳ ሙባረክ እንኳን አደረሳችሁ። የሰላም ያንድነት የህብረት የመተሳሰብ የጤንነት ዘመን እንዲሆን እንመኛለን። ሀገራችንን ደግሞ አላህ ተባረከ ወተዓላ ከመ አንዱ ሌላው ስጋት ከመሆን ይልቁንም አለይታ ከመሆን መሪዎቻችንንም ከልቦናቸው ማስተዋል ልስታቸው አላህ ተባረከ ወተዓላ እንመኛለን። አላህ ሀገራችንን የሰላም መማላ ያርካት። በዘንድሮ የኢድ አላዳሃ በዓል ግጭትና ጦርነት ባለባቸው አካባቢዎች ለእርድ የሚውሉ እንስሳቶች ዋጋ መጨመሩ ተገለጸ። በዘንድሮ የኢድ አላዳሃ በዓል በመካከለኛው ምስራቅና ግጭቶች በበረታባቸው ሀገራት ከፍተኛ የሆነ የእርድ እንስሳት እጥረት መኖሩ ተመላክቷል። አጠቃላይ በዓሉን ተከትሎ ከፍተኛ የሸቀጦች ዋጋ መናር ተስተውሏል። ግጭቶች ባሉባቸው አካባቢዎች የሚኖሩ ሰዎች ካለው የጸጥታ ሁኔታ አንጻር መስራት እንዳልቻሉ ጠቅሰው አሁን ያለው የሸቀጦች ዋጋ ውድነት ባሉን ለማክበር ፈተና እንደሆነባቸው አመልክቷል። ቴዎድሮስ ፍቅሩ ዝርዝር አለው። ኢድ አላዳ አረፋ በእስልምና አማንያን ዘንድ የሚከበር ደማቅ በዓል ነው። በዓሉ የሚከበረው በእስልምና የዘመን አቆጣጠር በሐጅ 3ኛ ቀን ነው። ኢድ አላዳ በእስልምና የዘመን አቆጣጠር ሁለተኛው ትልቅ የሙስሊሞች በዓል ነው። በዓለም ዙሪያ ወደ 1.9 ቢሊዮን የሚጠጉ ሙስሊሞች እንዳሉ ይገለጻል። ኢንዶኔዥያ በዓለም ላይ ከፍተኛውን የሙስሊም አማንያን ህዝብ ሲኖራት 230 ሚሊዮን የሚሆኑ ሙስሊሞች በአገሪቱ ይኖራሉ። ፓኪስታን ወደ 212 ሚሊዮን የሚጠጉ ሙስሊሞችን ስትይዝ፣ ህንድ 200 ሚሊዮን፣ ባንግላዴሽ 150 ሚሊዮን እንደሚይዙ አልጀዚራ በሰራው ዘገባ ገልጿል። ከኢድ አላዳ አረፋ በዓል በፊት ባሉት ቀናት ሙስሊሞች በዓሉን በደመቀ ሁኔታ ለማክበር የተለያዩ ቅድመ ዝግጅቶችን ያደርጋሉ። ይህም ቤታቸውን ማስዳት፣ አዳዲስ ልብሶችን መግዛት እና ለበዓሉ ምግቦችን ማዘጋጀትን ያካትታል። በኢድ አላዳ አረፋ አንድ ሰው አንድን እንስሳ መስዋዕት በማድረግ የተወሰነውን ስጋውን ለነዳያን ሰዎች ማከፋፈል ይጠበቅበታል። ከዛም ሰዎች ቀሪ የረፍት ጊዜያቸውን ከወዳጅ ዘመዶቻቸውና ጓደኞች ጋር እየተገናኙ ሰላምታ ስጦታ እየተለዋወጡና በበዓል ምግቦች እየተዝናኑ ያሳልፋሉ። በዓለም ዙሪያ ባሉ አንዳንድ አገራት የኢድ በዓል አከባበር ምን ይመስላል የሚለውን ከብዙ በጥቂቱ እንቃኛለን። በመካከለኛው ምስራቅ ከሚገኙት አገራት በጦርነት በርስ በርስ ግጭት የታመሱትን የመንና ሶሪያን ስንመለከት ለበዓሉ ብቻ የሚዘጋጁ ባህላዊ ምግቦች ማዘጋጀት እንደ በዓሉ ዋና አካል ተደርጎ ይቆጠራል። በዚህም በአገሪቱ ጣፋጭ ምግቦችን ያዘጋጃሉ። ፓኪስታንንና አፍጋኒስታንን ስንመለከት ደግሞ በተለየ ሁኔታ ከወጣት ልጃገረዶች እስከ አዛውንት ሴቶች ሁሉም ሰው ለበዓሉ እጃቸውን ያጌጡታል። ግጭት በማያጣው በመካከለኛው ምስራቅ ጋዛ አካባቢ የዘንድሮ በዓል አከባበር ከእስራኤል ወረራ ጋር ተያይዞ የእርድ እንስሳት በከፍተኛ ሁኔታ ዋጋቸው ማሻቀቡ በዓሉን በሚያከብሩት ላይ ካለው ጦርነት ጋር ተያይዞ በእንቅርት ላይ ጆሮ ደግፍ ሆኖባቸዋል።
عندهم بسرائيل هايلوش بحيل بتيازو يا ويست بانك بجينين متلايا كامب يمي جنيوت سووش اسرائيل بقربو بكامبو كفزمتشو وراران تقاتكار تيازو بالون بسقاسايهون بسقات مقبراتشو امونو ودا افريكا سنمتا دقمو كاكوت ديوار اسكا كينيا بزات بالاچو يسلم النامن تكتايوش بالواتشو هاگراتوش كابتوش ترئيت بمي مسل ملكو باد دبابا يتاردالو ادالا دها بلاتين امريكا مني مسلال سنل دقمو بلاتين امريكا ودا 6 مليون يميتقو مسلمو چندالو الجزيرة بيو يتبالا يمرمر ماكلن تاكسو زق بوال باقوريتو است انستانيا تكتا يالو يسلمنا امنت باقراتو بميقنيو سدتانيو چنا تولا جوچي يكبرال لابنتن بميكسيكو مسلموچ كازبو سيرونة بولت بمتو بتاچ مهونا چو يتزق بسيهون باقريتو ييدا كبابر بمقب بسالو تنا ببيتسب زوريا ياتنتن اندهونا يقلسال عند بيو يمرمر ماكل بيونايتد استيتس وست 4 مليون يميتقو مسلمو تشالو بكانادا بولتشي هاي ولت بتسرو تنات دقمو يا مسلم آماني انكوتر كاند نتب 7 مليون بلا يادر قوال بولتو آقراتي ميقنيو عبزانيو آماني انكاليلو تشاقراتي متونا تقنين نتن تايقو يمينو روسي هون ييد بالن بمسجدوش بمسباسب يا كبرالو باوروبا آناسا كوتر يالا تشو يسلمنا آماني ان سدتنيو تشن چمرو አናሳ ማበረሰቦች በመላው አህጉሩ ኢዳላ ድሃን ያከብራሉ ከአፍሪካ እስያ መካከለኛው ምስራቅ አካባቢዎች የሚደርስባቸውን ጥቃት በመሸሽ ወደ አውሮፓ የሚሰደዱ ሙስሊሞች በአውሮፓ ውስጥ ቁጥራቸው አነስተኛ ሲሆን እነዚህ ስደተኞች በርዳታ ድርጅቶች በሚደረጉ ዝግጅቶች በአሉን ያከብራሉ የወቅቱ የዓለም መነጋገሪያና የትኩሳት ምልክት በሆነችው ዩክሬን በአሉ እንደወትሮ ባይሆንም በዩክሬን የሙስሊም ወታደሮች ባለፈው ዓመት ከሩሲያ ጋር ባደረጉት ውጊያ አረፍት በመውሰድ ባሉን ከወገኖቻቸው ጋር በማካፈል ማሳለፋቸው ይታወሳል ዘንድሮስ እንዴት ይሆን የሚከበረው በሚል በብዙዎች ዘንድ እየተጠበቀ ይገኛል ሌላኛዋ የሙስሊም አማንያን የሚገኙባት አውስትራሊያ ስትሆን በ2021 በተደረገው ጥናት መሰረት በአውስትራሊያ ውስጥ ከ800 ሺህ በላይ ሙስሊሞች ይኖራሉ ከነዚህ ውስጥ አብዛኛው ከሌሎች ሀገራት የመጡ ስደተኞች እንደሆኑ ይገለጻል በሲድኒ ውስጥ በሚከበረው በዓል አዳዲስ ልብሶችንና ማስዋቢያዎች ደመቅ ባለ ሁኔታ ይሸጣሉ በአካባቢውም አዳዲስ የእምነቱ ተከታዮች በነባር አማንያን መካከል ሞቅ ያለ አቀባበል ይደረግላቸዋል በኢዳል አድሃ በዓል በርካታ ሙስሊሞች በመካ በመገኘት የሐጂ ጉዞ የሚያደርጉ ሲሆን እስካሁን ከ1.8 ሚሊዮን በላይ የሚሆኑ ሰዎች ከመላው ዓለም የተወጣጡ ሙስሊሞች ሐጅ ያደረጉ ሲሆን በዘንድሮ በዓል ወደ 2 ሚሊዮን የሚጠጉ ሐጅ አድራጊዎች ወደ ሳውዲ መካ እንዳቀኑ የሳውዲ ሐጂ ሚኒስቴር ቃል አቀባይ ሰይድ አል አልጀዚራ ተናግረዋል ዘገባውን ስናጠናቅር አል ሞኒተርን ዘሚድል ኢስት ሞኒተርን በዋቢነት ተጠቅመናል ኩራትና ክብራን ተመልካቾቻችን ለኢድ አል አድሃ አረፋ በዓል የዘጋጀናቸው ዜናዎች በዚህ ተፈጽመዋል ከአሻም ቴሌቪዥን ጋር መልካም ቆይታ እንድታደርጉ ጋብዛለሁ በእኔ በኩል በዚህ ተሰናበትኩ ሰላም ለኢትዮጵያችን ይሁን